contar eso? በጎችን በማክበር ሌሎች ብዙ በጎችን እናፍራ በሚል መሪ ሀሳብና ገዢ ሀሳብ የአመቱን በጎች ለማክበር እውቅና ለመስጠት ተሰባስበናል። ዘንድሮ 2011 ሰባተኛውን የበጎ ሰው ሽልማት ወደ 9 ዘርፎች ከፍ ብሎ በጎቻችንን ልናከብርበት ልናመሰግንበት ነው። እነዚህ አባላት የተለያዩ ክህሎቶችና እውቀት ባለቤቶች ናቸው። ከሽልማቱ ዓላማ ጋር የሚዛመድ ስልጠና እና ልምድም አላቸው። ባህል፣ ታሪክ፣ ጋዜጠኝነት፣ የህዝብ ግንኙነት፣ ኪነ ጥበብ፣ ህግ፣ ተፈጥሮና ማህበራዊ ሳይንስ፣ ኢንጂነሪንግ፣ ማህበራዊና ኢኮኖሚ ልማት በመሳሰሉት ዘርፎች እውቀት ተክነዋል። እነዚህ አባላት አመራር እንዲደገፍ፣ በውሳኔዎች ላይ ፍትህ እንዲሰጥ እናም ጥራት ያለው ስራ እንዲሰራ ሌት ተቀን ተግተዋል። ስለዚህም በመርሃ ግብሩ ታዳሚዎች ፊት መመስገን ይገባቸዋል። ስላዳመጣችሁኝ አመሰግናለሁ። ሁሉም ሰው በጎ መሆን ይችላል። በጎ ሰዎችን በመሸለምና በማክበር ሌሎች በጎ ሰሪዎችን እናፍራ። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። አመሰግናለሁ። መንግስት ዘመናዊ ህግጋትን ሲያወጣና የህግና ፍትህ ስርዓትን ሲቀርጽ እነዚህ ሀገር በቀል እውቀቶችን ባገለለ መልኩ እንዳይሆን በርትተው እየተንቀሳቀሱ ይገኛሉ። አቶ አብዱላ ፈታህ አብደላ በአቋቋሙት ተቋም አማካኝነት ባህላዊ ተቋሞች በማህበረሰቡ ዘንድ አንድነትና ሰላምን የሚያረጋግጡ በመሆናቸው ሀገር በቀል የህግ የፍትህና አስተዳደር ተቋማት ጋር ተደጋግፎና ተባብረው እንዲሰሩ ጥረት በማድረግ ላይ ናቸው። በጋዜጠኝነት ዲፕሎማ በህግ የመጀመሪያ ዲግሪ አላቸው። በጋዜጠኝነት 6 ዓመታት በሪፖርተርነት በኤዲተርነትና በአዘጋጅነት ሰርተዋል። በኢትዮጵያ ባህል መረጃ፣ ታሪክና የሀገር በቀል የህግ ስርዓቶችን የሚመለከቱ 57 የጥናትና ምርምር ስራዎች እንዲሁም 15 መጽሐፍቶችን አሳትመዋል። አቶ አብዱልፈታህ አብደላ ሀያት ዳይሬክተር ቁጥር 1 ጥሩነህ የኢትዮጵያ ቀደምትና ታላላቅ ዑለማዎች ታሪክ፣ ሀያት ዳይሬክተሪ ቁጥር 2 የአዲስ አበባ መስጂዶች ታሪክ፣ ቁጥር 1 የቡታዘርና ወለኔ ህዝብ ባህል የአዲስ አበባ መስጂዶች ታሪክ፣ ቁጥር 2 የጎርደነ ሴረ የወለኔ ህዝብ የባህል ህገ ስርዓት ሴራ አታ ሆንሶ የሆንሶ ህዝብ የባህል ህገ ታዳሚዎቻችን ስለ ክብራችሁ እናመሰግናለን። ለተቀመጡ ማክበር እንጠይቃለን። የዕለቱ የክብር እንግዳ የኢፌድሪ ፕሬዚደንት ክብር ሳህለወርቅ ዘውዴ አሁን በመካከላችን ተገኝተዋል። ስለመጡ ኢትዮጵያ ባህሎቿ፣ ቅርሶቿ፣ ታሪኮቿ ለእኔ ሳይንስ ናቸው። ከዚህ ሳይንስ በላይ የትም ሄጄ ሳይንስን ልፈልግ አልችልም ብዬ
የወጣትነት ዕድሜን ከጠፍ አድርጌ በልቼበት በልቶብኛል። ሀገሬን አጥንቻለሁ። እንደዚህ ይሸልመኛል ለግል ስሜቴ ነው የሰራሁት። እንደውም ራሴን ፍለጋ ያጠናሁት ጥናት ኢትዮጵያ ያገኘሁበት። አመሰግናለሁ። በመንደርተኝነት ተቋቋመች። ጋዜጣማ ቦታ ላይ ወደ ሜዳ ወርዳ ዛሬ ባለችበት ስፍራ ሲረግብ ለአውራጃው ኃላፊዎች ጉዳዩን በተደጋጋሚ ቢያሳውቁም ሰዎቹ ዝምታን ሲመርጡ በሕይወታቸው ፈርደው ጉዳዩ ለክፍለ ሀገሩ የደርግ ጽሕፈት ቤት ኋላ ርዕሰ ብሔሩ ኮሎኔል መንግስቱ ኃይለማርያም ፊት የቀረቡ ናቸው። ርዕሰ ብሔሩ ዳታ እንዲደረግ ድርጅት ተፈልጎ እንዲገባ ሲፈቅዱ ግርማ ወልድ አፍራሽ ለወልድ ቪዥን ኢትዮጵያ የረሃቡ መራርነት ራሳቸው አስረድተው በአካባቢው እንዲገባ ሲያደርጉ የፈጀባቸው ቀን አንድ ቀን ብቻ ነው። ወልድ ቪዥን እርዳታ ከጀመረ በኋላ ከሁኔታው አስቸጋሪነት የተነሳ የኢትዮጵያ መንግስት አውሮፕላን ማረፊያ ወይም መንገድና ድልድይ ካልሰራ እርዳታው እንዲቋረጥ ከዋና ኃላፊዎች ሲነገራቸው በዚያኑ ቀን 3600 ከረሃብ ጋር የሚታገሉ ሰዎችን በማስተባበር የአውሮፕላን ማረፊያ በአንድ ቀን አሰርተው እርዳታው እንዳይቋረጥ አድርገዋል። በዚህ ታላቅ ስራቸው የተደሰተው ወልድ ቪዥን የ85 ሀገራት የሪሊፍ ኃላፊ በህዝቡ ፊት ሊሸልማቸው ጠየቃቸው። አቶ ግርማ ወልድ አፍራሽ ግን እሳቸው ከሚሸለሙ የሀገሩን ህዝብ ከረሃብ ጎርጉሮ የፈጀው የቦርከና ወንዝ መሆኑን ነግረው ድልድይ እንዲሰራላቸው ጠየቁ። መንግስታዊ የስራ ኃላፊነታቸው በሚገባ በመወጣታቸው ከራሳቸው ዝናና ክብር ይልቅ የሀገርና የህዝብ ፍቅር የሚያስቀድሙት አቶ ግርማ ወልድ አፍራሽ ከፍ ያለ የሞራል የልዕልናና የመልካም አርአያነት ትሩፋት ይኸው በቦርከና ወንዝ ዛሬ የተሰራው ረጅም ባለበት ድልድይና መንገድ እስከዛሬ እያገለገለ ይገኛል። አቶ ግርማ በ1977 ዓ.ም ረሃብ ወቅት 45 ኮሚቴ ያቋቋሙ ሲሆን ሰው ትሁን ነው የሚል መልእክት ሙስሊምና ክርስቲያኑ በስርዓት እንዲቀበር አድርገዋል። በዚህ ፈታኝ ረሃብና ችግር ጊዜ በወላጆቻቸው ሞት ሆነ በሌሎች ምክንያት በየቦታው ተጥለው የነበሩ እጅግ በርካታ ህፃናትን ከወደቁበት አንስተው ከሞት ወደ ህይወት እንዲሸጋገሩም አድርገዋል። በተለይ 20 ህፃናትን በጉዲፈቻ በሀገር ውስጥ 18 ደግሞ እናታቸው ኢትዮጵያ አባታቸው ግርማ ተብለው የካናዳ መንግስት እንዲቀበላቸው አድርገዋል። ባለቤታቸውን አሳምነው የአብራካቸውን ግፋ የሆነው ልጅ የእናቱ ወይም የባለቤታቸውን የግራቸውን ወንዝ ተጥሎ የተገኘ ህፃን ደግሞ የባለቤታቸውን የቀኝ ጡታቸውን እንዲጠባ አድርገው ሁለቱም በማሳደግ ሰብአዊነት በተግባር ወልድ ቪዥን የተባለው የእርዳታ ድርጅት ሰሜን ሸዋ መቆ እንዲገባ ዋና ምክንያት በመሆን ደረጃው የጠበቀ ጤና ጣቢያ በዞኑ ስመጥር የሆኑ ሁለተኛ ደረጃ ትምህርት ቤት፣ ከተማ ውሃ፣ አግሮ ኢንዱስትሪ እና ልማት በርካታ አንደኛ ደረጃ ትምህርት ቤቶች እንዲሰሩ አድርገዋል። በአጠቃላይ የ1977 ዓ.ም ድርቅን የመከቱ ህዝቡን መልሰው ያቋቋሙ ቦክሬን ከሞት ሸለቆነት ወደ ዳቦ ቅርጫትነት እንድትቀየር በማድረግ መንግስታዊ የስራ ኃላፊነታቸውን በብቃት የተወጡ በጎ ሰው ናቸው። አቶ ግርማ ወልድ አፍራሽ የዘንድሮ የመንግስታዊ ስራ ኃላፊነትም እጩ ናቸው። በእነዚህና በሌሎች ሀገራችን
ላይ በመገኘት እና ይህንን እጅ ለመግኘት እጅግ በጣም ደስ ብሎኛል። ድርጅቱን አመሰግናለሁ። ቅድም እንደተነገረው በ1977 ዓ.ም በነበረው ችግር የአካባቢቱን ሰው እንደተገኘበት ሰዓት እናታቸውን ተመተቸው ላይ የሚተው ተየሚዳ ተየቦታው ሰርስቼ 18 ህፃናት እናታቸው ኢትዮጵያ አባታቸው ግርማ ተብሎ ተመዝግቦ ወደ ካናዳ ሀገር ሄደዋል። ይህ ድርጅት እንዲህ ጥረት አድርጎ እንዲያመጣ ደግና ሀገራችን እንዲረዱ ጠይቃለሁ። አመሰግናለሁ። ጋሻ መሬት የቡና ማሳ ጅማ 80,000 ካሬ ሜትር የከተማ ቦታ አዲስ አበባ ብለሌ 30,000 ጋሻ የእርሻ መሬት ሰንቀሌ የእህል መጋዘን አዲስ አበባ ሳሪስ ነበራቸው። ሁሉንም ገር ወርሶ ባዶ እጃቸውን በማስቀረት ለችግር ዳረጋቸው። አቶ ነጋ ሞገር በደረሰባቸው ሁሉ ተስፋ ቆርጠው ችግርን አቶ ነጋ ሞገር በደረሰባቸው ሁሉ ተስፋ ቆርጠው ችግርን ተከናንበው እየቆዘሟን ተቀመጡ። ህልማቸው አልጨለም፣ የተስፋ ብርሃናቸውም አልደበዘዘም። ከሰው ተበድረው እንደገና ወደ ብረት ንግድ ገቡ። በርትተው ሰርተው ንግዳቸውም እንደገና እየሰፋ መጣ። ሰሜን ሆቴል፣ ግሎባል ሆቴል፣ ነጋ ሞገር ሆቴል፣ እምቢልታ ሆቴል እና ጋሞ ሆቴል አሁን የጀመሩትን ስራ ለውጤት ሳያበቁ እንቅልፍ እንደማይወስዳቸው የሚያውቋቸው ሁሉ ይናገራሉ። ደብረዘይት ከተማ አንድ ወዳጃቸው ሲሞቱ ሆቴላቸውን ለልጆቻቸው መተዳደሪያነት ሰጥተዋል። ነጋ ሞገር የተጣሉትን በማስታረቅ በስራ ላይ ያልተግባቡትን በማስማማት በተለይ በንግድ ዘርፍ ውስጥ ያሉ ሰዎችን በመሸምገል እና በማስታረቅ በማበረታታት ሰፊ ስራ የሰሩ ናቸው። በዘመናቸውም እገዛቸውን የሚፈልጉ እጅግ በርካታ ግለሰቦች፣ የተለያዩ ድርጅቶችና ተቋማት ከሳቸው ድጋፍ ተጠቃሚ ሆነዋል። አቶ ነጋ ሞገር በከፈቷቸው ልዩ ልዩ የንግድ ተቋማት ውስጥ እጅግ በርካታ ሰዎች የስራ እድል አግኝተው ራሳቸውን፣ ቤተሰቦቻቸውንና አካባቢያቸውን ጠቅመዋል። በተለይም ብዙም ባልተራመደው የሀገራችን የሆቴል ዘርፍ ውስጥ የሀገርን ገጽታ በመገንባት ረገድ ለመጣው ለውጥ የሀገሪቱ ሚና የባለሀብቱ ሚና በበጎ የሚጠቀስ አንድ ማሳያ ነው። ክቡራንና ክቡራት፣ አቶ ነጋ ሞገር በንግድና ስራ ዘርፍ ፈጠራ የዚህ ዓመት እጩ ተሸላሚ ናቸው።
በእነዚህና በሌሎችም ለሀገራችንና ለህዝቧ ባከናወኑ የላቀ ተግባር እነዚህ ሶስት የኢትዮጵያ ልጆች በንግድና ስራ ፈጠራ ዘርፍ የ2011 የበጎ ሰው እጅ ተሸላሚ ሆነዋል። እነዚህ እጩዎች አሸናፊውን እንዲያመስሉልንና ሶስቱንም እጩዎች እንዲሸልሙልን አቶ ወንደሰን በላይ ወደ መድረኩ እንዲመጠንዝባ አቶ ወንደሰን በላይ የበላይ አብ ሞተርስ ባለ አክሲዮንና የበላይ አብ ኬብልስ ስራ አስኪያጅ ናቸው። Thank you.
እጩዎቻችንን እንደዚሁ ተወካዮቻቸው እንጠራለን። ታማኝ በየነ ከመጋረጃ ጀርባ ነው ያለው። ማውጣት መማር አለብን። ሌላው ምን ይማረው በዚህ እና በጣም ነው ደስ ያለኝ። እኔ እንዴት ንግግር እንደማረግ ግራ ገብቶኝ ነበር። ለምን እያንዳንዳችሁ አንድ ደቂቃ ነው ያላችሁ ተብሎ ያስተላለፉትን ትልቁም ነገር ሁላችንም ሰምተናል። በጥቂት አረፍተ ነገር ትልልቅ መልእክቶችን ያስተላለፉ። ብዙ ጊዜ ስብሰባ አዳራሽ እንቀመጣለን፣ ንግግሮች እናደርጋለን። ብዙ ነገሮች በዛ ደረጃ በሬቶች ደረጃ ነው የሚቀሩት፣ አይወርዱም ወደታች። ዛሬ የሰማነው ሁሉ የወረደ ከህዝብ ጋር የተገናኘ የህዝብን ኑሮ የሚያሻሽል ወዘተ ስራዎችን ነው። በጣም ብዙ ትምህርት ነው በበኩል ያገኘሁበት። በጎነት ከራስ ጥቅም በላይ ለማሰብና ለመስራት መቻል ነው። ዛሬ የምንሰራው ስራ ከኛ ጥቅም አልፎ በተከታታይ የሚመጣው ትውልድ የሚኮራበትና የሚጠቀምበት ከሆነ የበጎ ጎዳና ላይ እየተራመድን ነው ማለት ነው። በትግልና ተገኝተው ላስተላለፉልን መልእክት እናመሰግናለን። ቀጥሎ የሚደረገውን የልዩ ዘርፍ ሽልማት የሚያበረክቱልን እርሳቸው በመሆናቸው እዚሁ መድረኩ ላይ ሸልመናል። አሁን ደግሞ በዘርፍ ማይጠቃለል ያበረከቱት ሚና ለሀገር ለወገን እጅግ ከፍ ያሉ የልዩ ተሸላሚዎችን ሽልማት የምናበረክትበት ሰዓት ላይ ነው የምንገኘው።
የበጎ ሰው ልዩ ተሸላሚዎች፣ የጋሞ አባቶች አባቶቻችን ተሸልመውልናል። የጋሞ አባቶች ክቡራትና ክቡራን፣ በተለይ ክብር ፕሬዚዳንት ሳህለወርቅ ዘውዴ ይህን ፕሮግራም ስንነጋቸው ራሳቸው ናቸው እንዲህ አይነቱን ፕሮግራም እኔ ራሴ ይመጣለሁ ስላልሰማው እንጂ ባጠሩኝ መምጣቴ አይቀርም ብለው ዛሬ ፕሮግራማቸው ጠዋት ሌላ ቦታ ውለው ከዛ ቀጥሎ እኛ ጋር መጥተው እስካሁን ድረስ ከእኛ ጋር ውለው ያንን የመሰለ ንግግር ስላደረጉ በጣም እናመሰግናለን። አመሰግናለሁ። እኛ ዛሬ ላይ ይህን ፕሮግራም ይጠብቀናል ብለን አይደለም። 2011 መግቢያ ላይ በተጨናነቀ ሰዓት ጥንት ከአባት አያቶቻችን ቅድሚያ የነበረ ባህላችን ከጓዳችን አውጥተን መስከረም 7 ላይ 2011 ስንገለገልበት ሰላምን ነበር። የኛ ሰላም መሻት ይህንን ቀን ወልዶልናል። ይሄ ቀን ለኛ መግለጽ ከምንችለው ለምን እኛ ጋር ሁሉም ባህሉ አለ፣ ሁሉም ሰላሙ አለ፣ ሁሉም እርቁ አለ፣ ግን ለሌላው ማሸጋገር መቻላችን ነው። ይህ ሰላም ወደ ኢትዮጵያ ሙሉ ክፍል ነው የተሸጋገረው። ከኢትዮጵያ አልፎ ለዓለም ተሸጋግሯል። ለካስ ጸብ አይጠቅምም፣ ሰላም ነው የሚጠቅመው። ሰላም ደግሞ በዚህ መልኩ ሊመጣ ይችላል የሚል ትውልድ እንዲፈጠር እንድታሰብ መደረጉ ነው ለኛ ከምንም በላይ ደስታችን። ስለዚህ ይሄ ደስታ ለኛ በጣም ደስታችን ወደር የለውም። ለዚህ ደስታ ላበቁን አባቶቻችን ደግሞ ክብር ምስጋና። ምክንያት አወራርሰው ነው ያመጡልን። ይህንን እየተወራረሰ የመጣውን ባህል የተቀበሉ ወጣቶቻችን ልጆቻችን ደግሞ የዚህ ባለቤት ናቸው፣ የዚህ ደስታ ባለቤት ናቸው እና እንኮራባቸዋለን። ባህላችን ጾታ አይለይም፣ እድሜ አይለይም፣ ብሔር አይለይም፣ ዘር አይለይም። ከምንም በላይ ሰላምን ያስቀድማል፣ አብሮነትን ያስቀድማል፣ አንድነትን ያስቀድማል። ከዚህ ጋር ተያይዞ ኢትዮጵያዊነት ሁሉም ያቀነቅናል። ስለዚህ ይህን መድረክ ላዘጋጁት ክብር አለ። ልዩ ተሸላሚ ነን እኛ አቱ በሀገራችን የተከሰተ ባለንበት ለውጥ ወቅት ላይ ሊመጣብን ያለውን መጥፎ ድርጊት ማስቆም መቻላችን ለእኛ ኩራት ስለሆነ ደስታችን እንጃ በምን እንደምገልጸው ይከብደኛል። በአጠቃላይ ለኢትዮጵያ ምን ለኢትዮጵያ ሕዝብ ለመላው ይሄንን ፕሮግራም ላዘጋጁት የምታስተላልፉት መልእክት ካለ? አዲስ አመት ነው የምንቀበለው እና ከአሮጌው አመት አዳዲስ ነገሮችን ተምረን ምንድነው ይሄ ነገር ሊያስተላልፈው የሚችለው መልእክት? እናንተስ ደግሞ እንደ አባቶች ይሄንን ትልቅ ነገር ከማድረጋችሁ አንጻር የምታስተላልፉት መልእክት ለሀገራችን ለሚመለከተው ህዝብ በአጠቃላይ መታስተላልፍ መልእክት ማለት ነው። ለ2012 መግቢያ ሁሉንም የኢትዮጵያ ህዝብ እንኳን አደረሳችሁ ለማለት ፈልጋለሁ። አዲስ አመት ስንል በአዲስ ስሜት ነው የምንጠብቀው፣ በአዲስ ሞራል ነው የምንፈልገው። እንግዲህ አዲስ ሞራላችን ለውጥ ነው፣ እድገት ነው፣ ልማት ነው፣ ሰላም ነው። ለሰላም ደግሞ ሁሉም ኢትዮጵያዊ ባለቤት ነው። ሰላም በቡድን ብቻ አይደለም መጣ፣ ከኔ ይጀምራል፣ ከቤተሰብ ይጀምራል፣ ከአካባቢ ያለ ነው ወደ መላው ኢትዮጵያ መጣ። ሁሉም ሰው ለሰላም ከሰራ ሀገራችን የያዘችው ለውጥ በበለጠ የምታስቀጥልበት ዘመን ይሆናል። ስለዚህ እቺን አንዲት ትላንት በወራሪዎች ያልተበገረችው እኛ ልንከፋፍላት አይገባም፣ ልንቆራረሳት አይገባም። ለሰላማችን ከሰራን ሰላም ባለበት ልማት አለ፣ ሰላም ባለበት እድገት አለ፣ ሰላም ባለበት የበላይነት አለ፣ ከፍታ ላይ ነው የምንወጣው። ለዚህ ሰላም ሁሉም ኢትዮጵያዊ ወንድ ሴት ጾታ ብሔር ሳይለይ ሁሉም ቁጥር አንድ እቅዱ እንዲያደርግ እንጠይቃለን። የመጀመሪያ ጥያቄያችን ለኢትዮጵያ ሕዝብ በጋሞ አባቶች ቁጥር አንድ ሰላም ብሎ እንዲያቅድ ጥያቄ እናቀርብላቸዋለን። መጪው ዘመን መልካም የስራ የፍቅር የሰላም የአብሮነት ዘመን እንዲሆን ለሁሉም ኢትዮጵያዊ እንመኛለን። በጣም እናመሰግናለን። በድጋሚ እንኳን ደስ አላችሁ። እኛም እናመሰግናለን። አዲሱ አገር ተረካቢ እቻ ሀገራችን አባቶቻችን የህይወት የአካል መስዋዕትነት ከፍለው ነው ለኛ ያደረሷት። እንደው አይደለም
እንድ ዝም ብሎ አልጋ ባልጋ ሆኖ ወጣት ሆኖ ዝም ብሎ ምንም ነገር ሳያረጉ አገር ተረካቢና ተጠቃሚ መሆን የቦታ ያገር ባለቤት መሆን አይቻልም። አሁን እኔ ለወጣቱ ማስተላልፈው ነገር ቢኖር ምንድነው በትዕግስትና በማስተዋል ሊደረጉ የሚገባቸውን ወጣዊ ጉዳዮች በሐቀኛነትና ለህብረተሰብ ቅድሚያ በመስጠት ለሀገር ሰላም በማሰብ ለሁሉም እኩል በማየት ጥረት እንዲያደርጉ ነው ማስተላለፍ። ያው ሀገራቸውን አካባቢያቸውን እንዲያስከብሩ እንዲያረሙ እንዲያሳድጉ ለትውልድ እንዲያስተላልፉ መልእክቴ ነው። በልበት አንድ የመጨረሻ ጥያቄ አለችኝ። ለአዲሱ አመት ለሀገራችን ያለዎት ምኞት መልካም ነው ይላል። ለሀገር ያለኝ ምኞት ይሄ ለውጥ ተስተካክሎ ሁሉም ብሔር ብሔረሰቦች የመብታቸው የጥቅማቸው ባለቤቶች ነው ሁሉም ተጠቃሚ ሁሉም የልማት ባለቤት እንዲሆንልኝ ነው። እኔ በግሌ የግል አርጌ የማስበውና ጥያቄ ለሚመለከታቸው ሁሉ የማቀርበው በአንድ ወቅት በችግር ምክንያት ቅድም እንደገለጽኩት በመድረኩ ላይ ህጻናቶች በአዲስ አበባ ከተማና በውጭ ሀገር እንዲኖሩ አድርጊያለሁ። እነኛ ዛሬ 35 ዓመት በላይ እድሜ ያገኙ ስለሆነ ጎልማሶች ስለሆኑ ተምረዋል አድገዋል መጥተው ወደ ሀገራቸው የተፈጠሩባትን ሀገር እንዲያገለግሉና እንዲያዩ እንዲያሻሽሉ እነሱ በህብረ ድርጅት አማካኝነት እንዲመጡልኝ ይሄ ነው ጥያቄ ለዛሬ ለእለቱ ያለችኝ። እሺ በጣም እግዚአብሔር ያክብርልን። ስራ ያለው ሰዎች የዳያስፖራ ሰዎች ብለው ይላሉ እና ግን ዳያስፖራ እነሱ ናቸው እንጂ አይምራቸው ልባቸው አይምራቸው አገር ናቸው አገር ቤት ናቸው። እና ዛሬ ግን አንዱ ትልቁ ነገር እኛ ውጭ ሀገር ስንኖር የምንሰራ አደግ አገር ቤት ያለው ሳምነት እንዳለ ማለት ነው። አሁን ለምሳሌ እንደኔ አይነት እዛ ጋር እኛ የምንሰራ ጎል መስሌ ዳያስፖራ ያሉ ወገኖቻችን የምትሰቃዩ ሰዎች አረብ ሀገር ይሁን የዲት ሌሎች ሀገሮች ማለት ነው። በሌላ በኩል ደግሞ እዚህ ጋር ችግር ሲፈጠር ከዚህ በፊት የነበረ አፈና ነበረ እና እኛ እዛ በነበርንበት የህዝብ ድምፅ ሆነ የህዝብ ጉሮሮ ሆነ ያንን ጊዜ ማለት ነው። እና እዛ ጋር ስንሆን ደግሞ እንደዚህ አይነት ሰዎች እንደምከታተል አላቅም ነበር። እና ደግሞ ሲንሰራን ወልምስ ለልባችን እና ለሌሊናችን እና ህዝባችን ለመረዳት እና በዚህ እንደዚህ አይነት ሬኮግኒሽን ማድረግ በጣም ትልቅ ነገር ነው። ግን በዚህ ላይ አንዱ የወሰድኩት ነገር ምንድን ነው፣ ከዚህ በፊት እኛ እንደዚህ ስራ ስንሰራ ማት ሰዎች የሞቱ ሰዎች አሉ። በዚህ ቀን እንደዚህ ቀን ይመታል የሚያስቡ ሰዎች አሉ። እና አይ ቲንክ ስለነሱ ነው። ግን ዋና ስተውጣው ለእኔ አይደለም እና በይ ነው ለህዝቡ ማለት ነው፣ ለኢትዮጵያ ህዝብ ነው። እና ከዚህ ደግሞ የምንወሰደው ትምህርት ካለ በጎ ሰው ብለናል። አሁን ግን ኢትዮጵያ ውስጥ ያለ በጎ ሰው ሳይሆን ወደ በጎ ብሔር ነው የሚሄደው እና ወደ በጎ ክልል ነገር ማለት ነው። እና ከዚህ ብንወጣ ማለት ነው እና ምክንያቱም አንዱ ትልቁ ዳያስፖራ ስንኖር በይ ነው በብሔራችን አይደለም እዛ ጋር የኖረ ሰው በመሆናችን ነው። እና ሁሉም የኛ የምጠቀልልን ኢትዮጵያዊ ሁኔታችን ነው። እዛ ጋር ሄዱም ነጮቹም አሜሪካም የአንተ ዘር ምንድን ነው ብሎ አይዲ ካርድ አይጠየቁም፣ ማንም አይጠየቁም። እና ዳያስፖራ ስንኖር ወል ሰው በሰውነቱ ነው እየኖርን እና የአንዳንድ ጊዜ ዳያስፖራ የምኖሩ ሰዎች እዚህ ጋር ሲመጡት ከሌ ብሔር ያደርጉታል። እና እንደዚህ አይነት መድረክ ለዛ ነው ዛሬ ያልኩት። መጀመሪያ ነ ትግል ስጀምር በብሔር ፖለቲካ በብሔር ሰብአዊ መብት ማለት ነው እና የገንቤለ ማለት ነው። እና ግን አሁን ዛሬ ያለ በጎ ሰው ነው ማለት ነው፣ በጎ ብሔር አይደለም። እና እኛ ደግሞ እንደዛ ማሰብ ጥሩ ይመስለኛል ብዬ ነው። በሌላውም ሀገራችንን እዛ እየጠቀስኩት እኛ የምንኖርበት ሀገር ከዚህ በፊት በህግ አምላክ መባል ነገር አለ። በህግ አምላክ ማለትም ሰዎቹን ሪሊ ህግ ያለበት፣ አሁን ግን ህግ የለም አምላክ የለም። ሃይማኖት የሚቀናቀኑ ሰዎች ወደ ብሔር ሆኗል። አሁን ኢትዮጵያ ውስጥ የምንከራከሩ ቤተክርስቲያን የብሔር ቤተክርስቲያን ፈታሪ እኮ ብሔር የለም። እና የሚሄድበት በቃ ዝቅ ራሳችን ዝቅ ማድረግ ጥሩ አይደለም እና